ፍካሬ ኢየሱስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በመለኮቱ ዕልፈት ውላጤ በመንግሥቱ ሽረት በባሕርዩ ሞት የሌለበት በስም በአካል በግብር ሦስት በመለኮት በባሕሪ በሕልውና በአገዛዝ በሥልጣን ትክክል በመሆን ለዘላለም ሕያው ሆኖ የሚኖር የነገሥታት ንጉሥ የገዢዎች ገዥ በሰማይም በምድርም ባሉ ፍጥረታት ሁሉ አንደበት ለዘወትር የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ፍካሬ ኢየሱስን ማንበብ እንጀምራለን። ጌታ ሐዋርያትን በደብረ ዘይት ሰብስቧቸው ሳለ በኋለኛው ዘመን በሚመጣው ትውልድ የሚደረገው ምልክቱ ምንድነው? እስኪ ንገረን ብለው ጌታችንን ለመኑት። ጌታም መለሰላቸው አላቸውም፣ ወዳጆቼ ሆይ በኋለኛው ዘመን ለሚመጣው ክፋት ምልክት ጅራታማ ኮከብ ይፈጠራል። ያን ጊዜ በያገሩ ጭንቅ ይሆናል። ሹም ከሹም ንጉስ ከንጉስ ይጣላል። በረዶና ድንጋይ እሳትና ዲንም አመድም ይዘምባል። ማንንም እንዳያስታችሁ ተጠንቀቁ። በዚያን ጊዜ እኔ ክርስቶስ ነኝ በማለት በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነትም በየሀገሩ ይነሳል። ይህ ሊሆን ግድ አለውና ተጠንቀቁ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያ ናቸው። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ብዙ ሰዎች ይሰነካከላሉ፣ እርስ በርሳቸው ለሞት አሳልፈው ይሰጣጣሉ። ከአመፅና ከትቢት ከተንኮል የተነሳ በሰዎች መካከል ፍቅር ትጠፋለች፣ መተማመን አይኖርም። አንዱም አንዱን እንደ አውሬ ይመለከተዋል። በዚያን ጊዜ ተጠንቀቁ። ለአሕዛብ ምስክር ይሆንባቸው ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል፣ እናንተ ግን ተጠንቀቃችሁ ጠብቁ። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆኑ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። በዚያም ወራት ላሉ ለርጉዞችና ለነፍሰ ጡሮች እንዲሁም ለመጫቶችና ለሚያጠቡ ሁሉ ወዮላቸው። እነዚያ ቀኖች ስለ ደጋጎችና ስለ ተመረጡ ሰዎች ባያጥሩ ኖሮ ሥጋ የለበሰ ሁሉ አንዳችም ባልኖረ ነበር። እንግዲህም ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተክታችሁ ጸልዩ፣ ትእዛዜን ጠብቁ። በዚያን ጊዜ ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ። ማንም እነሆ ክርስቶስ በዚያ አለ ወይም ከዚያ ነው ቢሏችሁ አትመኑ። ብዙ ድንቅና ታላላቅ ምስክሮች በማሳየት የተመረጡትን ለማሳት ይሞክራሉ። እንግዲህ እነሆ አስቀድሜ ነገርኳችሁ፣ ክርስቶስ በበረሃ ነው ወይም በልፍኝ አለ ቢሏችሁ አትቀበሏቸው። የሰው ልጅ አመጣጥ መብረቅ ከምሥራቅ ወጥቶ እስከ ምዕራብ እንደሚታይ ነውና በዚያን ሰዓት ተጠበቁ። ምሳሌውን ከበለሲቱ ተማሩ። ጫፏ ሲያቆጠቁጥ ቅጠሏም ሲለመልም በዚያን ጊዜ ጊዜው እንደ ቀረበ ትረዳላችሁ። እንዲሁም ደግሞ እናንተ ይህን ሁሉ ስታዩ በደጅ እንደ ደረሰ ወቁ። እውነት እላችኋለሁ ሰማይና ምድር ያልፋሉ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያችም ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ልጅም ቢሆን የሚያውቅ የለም። ስለዚህ ነቅታችሁና ተግታችሁ ተዘጋጅታችሁ ተሰናድታችሁ ጠብቁ። ከዚያም የመከራ ወራት በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማዮች ኃይላት ይናወጣሉ። በዚያ ጊዜ የሰው ልጅ ምልክት በሰማይ ይታያል፣ የምድር ወገኖች ሁሉ ዋይ ዋይ ይላሉ፣ የሰው ልጅንም በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ የመለከት ድምፅ ጋር ይልካቸዋል። በዚያን ጊዜ ከአመፅና ከተንኮል የተነሳ በምድር ላለው ሁሉ ይቅርታ የለም፣ የኔን ገናንነት አላወቁምና። ነገር ግን ወደ እኔ ቢመለሱ ንስሐም ቢገቡ እኔም ይቅር እላቸዋለሁ። ወደ እኔ ግን ባይመለሱ እኔም ፊቴን ከነርሳቸው መልሳለሁ። ኤሳው ብኩርናውን ለመብል እንደሸጠ በረከትም እንዳጣ እነዚያም በመንፈስ ቅዱስ የሰጠዋቸውን ልጅነት ለአምልኮ ጣዖት ይለውጡታልና በዚያን ጊዜ ተጠንቀቁ። ከዚያን ጊዜ ሐሜት፣ ትቢት፣ ስድብ፣ ራስን መውደድና ማክበር፣ መማለጃን ወይም ጉቦን ተቀብሎ ፍርድ ማጣመም፣ ገንዘብ መቀማት፣ ወንድምንም መግደል፣ በሐሰት መመስከር፣ መስረቅ፣ ሐሰት መናገር፣ ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤት መሰርሰር ይበዛል። ወንድምም ወንድሙን ለገንዘብ ይለውጣል፣ ፍቅርም ከነሳቸው ይርቃል። በዚያን ዘመን ተጠንቀቁ። በዚያን ጊዜ ሴቶች ለባሎቻቸው አይታዘዙም፣ ባሮችም ለጌቶቻቸው አይታዘዙም። ሴቶች በመኳንንት ወንበር ሊቀመጡ ይወዳሉ፣ በወንድ መሳሪያ ያጌጣሉ። እንዲህም ይላሉ፣ በዳኝነት ተቀምጠን ፍርድ እንፍረድ ይላሉ። ሴት የተናገረችው ለባሏ አይጥመውም፣ ባሏ የተናገረውም ለሚስቱ አይጥማትም። የባሏን ፍቃድ አትሠራውም፣ ባሏ ስለ ንብረቱ ይታገሳታል።
ፈቃዱን ታደርግ ዘንድ እሺ ብትለው ለጊዜው ደስ ይለዋል። እንቢ ብትለው ስለ ንብረቱ ይያዘን ይኖራል። በዚያን ጊዜ ካብታቸውና ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ። እህላቸውን የሚያደልቡበት ሰፊ ጎተራ ለመስራት፣ ገንዘባቸውና ወርቃቸውን የሚያከማቹበት ከፍተኛ ሳጥን ለማዘጋጀት ይፋጠናሉ። ነፍሳቸውንም ለብዙ ዘመን የሚያበቃሽ የደለበ እህል የተከማቸው ወርቅና ገንዘብ አለሽና ከእንግዲህ አርፈሽ ቢ ጠጪ ደስ ይበልሽ ይለዋታል። ነገር ግን ባላሰቡት ሰዓትና ጊዜ ሞት ነፍሳቸውን ነጥቆ ይወስዳታል። ያደለቡትና ያከማቹት ሀብት ለማንም ይሆናል። እግዚአብሔርን ያላሰበ በባለጠግነቱን ብዛት የተማመነ እድሉ እንዲሆናል። በዚያን ጊዜ ተጠንቀቁ። የሰው ሕይወት በገንዘብ ብዛት አይጠበቅም። በሀብቱ መደርጀት ዕድሜው አይረዝምም፣ ከሞትም አያመልጥም። ለሀብት ከመጎምጀትና ከከንቱ ምኞት ተጠበቁ። ለምትበሉትና ለምትጠጡትም ወይም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ። የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም። ምግባቸውን ግን ከእግዚአብሔር ያገኛሉ። እንዲሁም አበባዎችን እዩ፣ አይደክሙም፣ አይፈትሉም። ነገር ግን እላቸዋለሁ ጥበበኛውና አስተዋዩ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዲቱ አልለበሰም። እንግዲህ ከሰማይ አሞሮችና ከበረሃ አበባዎች ምን ያህል ከእናንተ መካከል ብልጫ እንዳላችሁ፣ ከእግዚአብሔር ዘንድ የቱን ያህል ክብር እንደተሰጣችሁ አስቡ። ከእናንተ መካከል ተጨንቆ ተጠቦ በቁመቱ ላይ አንዲት ስንዝር መጨመር የሚቻለው ማን ነው? እንግዲያውስ ትንሹን ነገር ማድረግ የማይቻላችሁ ከሆነ ስለ ሌላው አትጨነቁ። ከዓመት ልብሳችሁ፣ ከዕለት ጉርሳችሁ የሚተርፋችሁን ለነዳያን መጽውቱ። ከሀብታችሁ ለበጎ አድራጎት ስጡ። ከዚያ ሌባ በማይሰርቀው፣ ነቀዝ በማያበላሸው፣ ብል በማይበላው ሰማያዊ መዝገብ ይከማችላችኋል። ስለዚህም ተግባር ወገባችሁ የታጠቀ፣ ጆሮአችሁ የነቃ፣ ዓይናችሁ የበራ ይሁን። የሰው ልጅ በማታስቡበት ሰዓት ይመጣልና ትእዛዜን ጠብቁ። ወንድማችሁ ቢበድላችሁ ለብቻው ሄዳችሁ ምከሩት። ምክራችሁን ቢቀበል ይቅርታ አድርጉለት። ባይሰማ ግን በሁለትና በሦስት ሰዎች ፊት ንገሩት። እርሱንም ባይሰማ ለቤተ ክርስቲያን ንገሯት። ቤተ ክርስቲያንንም ባይሰማ እንደ አረማዊ ቁጠሩት። ትእዛዜን ጠብቁ። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንደዚሁ አድርጉላቸው። ኦሪትም ነቢያትም ይህ ነውና፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል። በጸሎትና በእምነት የምትለምኑትን ሁሉ ትወስዳላችሁ። እምነታችሁን አታግድሉ። ምጽዋታችሁን ለራሳችሁ ትታዩና በሰው ፊት ትመሰገኑ ዘንድ እንደ ግብዞች ሰው ፊት አታድርጉ። ተጠንቀቁ፣ እንዲህ ካልሆነ በሰማይ አባታችሁ ዘንድ ዋጋ የላችሁም። እናንተስ ምጽዋት ባደረጋችሁ ጊዜ ቀኝ እጃችሁ የሰጠውን ግራ እጃችሁ አይወቅ። በስውር የሰጣችሁትን በስውር የሚያይ የሰማዩ አባታችሁ ዋጋችሁን በግልጥ ይሰጣችኋል። ትእዛዜን ጠብቁ። በምትጾሙበት ጊዜ እንደ ግብዞች ጾማሚነታችሁን ለማሳወቅ ሰውነታችሁን አታጠውልጉ፣ ግንባራችሁን አትቋጥሩ። ፊታችሁን ታጠቡ፣ ገጻችሁ ይብራ፣ ፈገግታም ይኑረው። ድካማችሁን በብርታት ሰውሩት፣ በስውር የሚያይ አባታችሁ ዋጋችሁን በግልጽ ይሰጣችኋልና። ትእዛዜን ጠብቁ። እርስ በርሳችሁ ተዋደዱ፣ አንድነታችሁን አጠንክሩ። በመካከላችሁ መለያየት አይኑር። እርስ በርሱ የሚለያይ መንግሥት ፈጥኖ ይጠፋል። እርስ በርሱ የሚለያይ ቤት አይጸናም፣ ፈጥኖ ይወድቃል። ትእዛዜን ጠብቁ። ወንድሙን ወይም ወገኑን አንት ጨርቅ ለባሽ ድሃ ብሎ የሰደበ በአደባባይ ይፈረድበታል። ደንቆሮ፣ ዲዳ፣ እውር፣ አንካሳ፣ ጎባጣ፣ መላጣ የሚለው ግን በገሃነመ እሳት ይፈረድበታል። በዚያን ጊዜ ተጠንቀቁ። እውነት እውነት እላችኋለሁ ማንም ሰው ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ትእዛዜን ጠብቁ። እኔ በአብ እንዳለው አብም በእኔ እንዳለ እመኑ። ያም ባይሆን በሥራ እመኑ። እውነት እውነት እላችኋለሁ በእኔ ያመነ ሁሉ እኔ የምሠራውን ሥራ ይሠራል፣ ከእርሱም የበለጠ ሊሠራ ይችላል። መጠራጠር ወይም መከራከር ሳይኖርባችሁ የሰናፍጭ ቅንጣት የምታህል ሃይማኖት ቢኖራችሁ ተራራውን ፈልሰህ ወይም ተነስተህ ከባህር ግባ፣ ዋርካውን ካለበት ተነቅለ ከዚያ ተተከል ብትሉ ትእዛዛችሁን ይፈጽማሉ። አንዳችም የሚሳናችሁ የለም። እምነታችሁን አታጉድሉ፣ በከንቱ አትማሉ። በሰማይስ እንኳን የእግዚአብሔር ዙፋን ነውና በምድርም የእግሩ መረገጫ ወይም ዱካ ናትና። በራሳችሁም አትማሉ፣ አንዲቱን የራስ ጸጉራችሁን ነጭ ወይም ጥቁር ለማድረግ አይቻላችሁምና። ነገር ግን እውነቱን እውነት ሐሰቱን ሐሰት በማለት ነገራችሁን አጽኑ፣ ከዚህ ወጣ ክፉ ነውና። ትእዛዜን ጠብቁ። በዚህ ዓለም በመንፈሳቸው የተቸገሩ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ገሮች ብፁዓን ናቸው፣ እነርሱ ምድርን ይወርሳሉና። ስለ ጽድቅ የሚራቡ የሚጸሙ ብፁዓን ናቸው፣ እነርሱም በመንግሥተ ሰማያት ይጠግባሉና።
የሚራሩ ብፁዓን ናቸው እነርሱም ምሕረትን ያገኛሉና ልባቸው ንጹህ የሆነ ብፁዓን ናቸው እነርሱም እግዚአብሔርን ያዩታልና ህርቅ የሚያደርጉ እነርሱም የእግዚአብሔር ልጆች ይባላሉና ብፁዓን ናቸው ስለ ጽድቅ የሚሰደዱ መንግስተ ሰማያት የነርሱናትና ብፁዓን ናቸው በሰደዷችሁና ባሳደዷችሁም ጊዜ ክፉን ሁሉ ስለኔ በሐሰት በመሰክሩባችሁ ጊዜ እናንተ ብፁዓን ናችሁ ዋጋችሁ በሰማይ ብዙ ነውና ከናንተ በፊት የነበሩትን ነቢያትንም እንዲሁ አሳደዋልና ደስ ይበላችሁ አስተተንም አድርጉ ትዛዜን ተጠብቁ በዚያን ጊዜ ከልባቸው አይደለ ባፋቸው ብቻ አቤቱ አቤቱ ይሉኛል ነገር ግን አቤቱ አቤቱ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም በዚያን ጊዜ ተጠንቀቁ በምትጸልዩበት ጊዜ እንደ ግብዞች በአደባባይ ቆማችሁ አትጸልዩ ነገርም አታብዙ እነሱ በነገራቸው ወይም በጸሎታቸው መርዘም እግዚአብሔር የሚሰማቸው ይመስላቸዋልና እናንተስ በስውር እንዲያላችሁ ጸልዩ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የሚበቃንን የዕለት ምግባችንን ዛሬ ስጠን በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል አቤቱ ወደ ፈተናም አታግባን ከክፉ አድነን እንጂ መንግስት ያንተ ነውና ኃይልም ምስጋናም ለዘላለም ትዛዜን ተጠብቁ ክብርና ብልጽግናን አብዝተው የሚወዱ በፈተና ይወርቃሉ በወጥመድም ይገባሉ ለደሃና ለችግረኛም እንዳይሰጡ እጃቸው ይታሰራል ልባቸው እንደ ፈርዖን ይደነድናል የሚድኑበትን እንዳያውቁ አይናቸው ይሸፈናል ቃሌን እንዳይሰሙ ጆሮአቸው ይደነቁራል እንዳይበሉ አፋቸው ይታሰራል ሆዳቸውም ይታወቃል ለማያውቁ ሰው ገንዘባቸውን ያከማቻሉ ለልጃቸው አያልፍም በኃጢአት እንደተሸፈኑ ይሞታሉ ንሳም አይገቡ በዚያን ጊዜ ተጠንቀቁ ለደጋግ ግን የሚረባ የሚጠቅም መንፈስ ቅዱስ ይሰጣቸዋል ስሜ ሲነሳ ይደሰታሉ የዚህን ዓለም ዋዛ ፈዛዛ አይጫወቱም በሲኦል ከመገዛት ይድኑ ዘንድ ትዛዜን ጠብቁ በዚያን ዘመን ሰዎች ጥርስ አውጥተው ጸጉራቸው ሸብቶ ይወለዳሉ ሃይማኖታቸውን ያፈርሳሉ አንደበታቸው እንደተሳለ ምላጭ ነው አፋቸው ለአመጽና ለተንኮል እንደንቃቃት የተከፈተ ነው ከውቀት ይልቅ አሰት መናገር ይወዳሉ ልባቸው ለክደት ሆዳቸው ለክፋት የተዘጋጀ ነው በዚያን ጊዜ የሚጣፍጠው ውሃ የሚጥመው እህል መራራ ይሆናል ህዝብ እርስ በርስ ይተላለቃል ምግባር ትሩፋት የሚሰራባት ሀገር ትሰወራለች ትጠፋለች ሃይማኖት የሚጸናባት ሀገር ከቀድሞ በደል የበለጠ በደል ይሰራል ባዝርት ባትክልትና ባበባ ጊጦ የሚታየው ይህ ዓለም ይፈርሳል ይጠፋል መሬት ምድረ በዳ ትሆናለች ዓለም በመከራ ትታወቃለች ፀሐይ በድንገት ሌሊት ትወጣለች ጨረቃም እንዲሁ በቀን ታበራለች በዚያን ጊዜ ተጠንቀቁ በዚያን ጊዜ ያንዱ መንግስት ሀገር የሌላውን መንግስት ሀገር በእውኑ ባንቺ ዘንድ ደግ ሰው ወይም በእውነት የሚሰራ አለ ወይ ብላ ትጠይቃለች እርሷም የለም ትላለች በዚያን ሰዓት ከመከራውና ከስቃዩ የተነሳ ሰው ሞትን ይመኛል ከባር ቢጠልቅ ከገደል ቢገባ ሞትን አያገኝም በዚያን ጊዜ ተጠንቀቁ በዚያን ጊዜ በየሀገሩ ሽብር ይሆናል እሳትም ከሰማይ ተጠቅልሎ ይወርዳል ከእንጨት ደም ይፈሳል ድንጋይ አፍ አውጥታ ትጮሃለች ከሰማይ ሰማያት ወረድኩ ከድንግል ማርያም ተወለድኩ የሚል ሐሳዊ መሲህ ይመጣል ህዝብ ይታወካል ብዙዎችንም በመታቱ ያስታል በዚያን ጊዜ እንዳያስቷችሁ በሕገ ልቡና ጸንታችሁ ተቀመጡ በዚያን ጊዜ ሐሰተኞች ነቢያት የበግ ለምድ ለብሰው ካጋንንት ጋር ሆነው የሚያስቱ የሚያሳብዱ የሐሳዊ መሲህን ነገር የሚያስተምሩ ሰዎች ይመጣሉ በውስጣቸው ግን ነጣቆች ተክላዎች ናቸው በዘመኑ ትውልድ ላይ በማሬ ተለወሰ መርዝ ይነዙበታል እውነተኛ መምህር ለመምሰል በየአደባባዩ ሰላምታ ያበዛሉ የቀሚሳቸውን እጅጌ ያሰፋሉ የልብሳቸውንም ዘርፍ ያስረዝማሉ እናንተ ግን አትመኗቸው እንቢበሏቸው የሚመጣው የሚታወቁበት ዘመን ነውና በየለቱ በየአመቱ ክፉ ክፉ ነገር ይጨመራል ሰውን በመሳሌ ይኖራል እንጂ መንፈስ እግዚአብሔር አያድርበትም በዚያ ዘመን ተጠንቀቁ በዚያን ዘመን ምሽት በሆነ ጊዜ ዛሬ ሰማዩ አቅልቷል ብራ ይሆናል ወይም በምህራብ በኩል ደመና ሲመጣ ባዩ ጊዜ ዝናብ ይዘንባል እንዲሁም በሰሜን በኩል ነፋስ በነፈሰ ጊዜ በሽታ ይሆናል በማለት የአየሩንና የሰማዩን ጠባይ ለመመርመር ይሞክራሉ የሰማይን ሥራ የአየርን ጠባይ መርምሮ ማወቅ የሚቻለው ማን ነው ሥጋውን ከነፍሱ ነፍሱን ከሥጋው ለይቶ መኖር የሚቻለው ማን ነው በዚያን ጊዜ ተጠንቀቁ በዚያን ጊዜ ነገሥታት መኳንንት መሳፍንት የአገር ሹማምንት ከዚያም በታች ያሉ ሰራዊት በሐሰት የሚያምሉ በየለቱ ቃላቸውን የሚለዋውጡ ሰዎች ይፈጠራሉ ጠዋት የተናገሩት ለማታ አይደገምም በዚያን ጊዜ ተጠንቀቁ
በዚያን ጊዜ ፍቅር የሌለባት ባልንጀርነት መተማመን የሌላት ጓደኝነት ትፈጠራለች። ጥል፣ በደል መስራት፣ መቀማት፣ ሐሜት፣ ሐሰት ልባቸው የመላ ሰዎች ይፈጠራሉ። መብል መጠጥ ባዩ ጊዜ ነፍሳቸውን ለገሃነመ መሳት ይሸጣሉ። እናንተ ግን እንደነሳችሁ አትሁኑ፣ አጥብቃችሁ ተጠንቀቁ። በኔ ፍቃድ ለሚሄዱ ሰዎች ግን በቅን ልቡና በሌሊትና በማት ለሚገዙልኝ ሰዎች እኔ እንደ ወዳጆቼ እንደ አብርሃምና ይስሐቅ እንደ ያዕቆብና ሙሴ እንደ ባሮቼ እንደ ዳዊት እንደ ዳንኤል እንደ ኤልያስና እንደ ሚካያስ በሚመጣው ዘመን ተጠብቃቸዋለሁ። ተላ መንግስተ ሰማያትን ማወርሳቸዋለሁ። በዚያን ጊዜ ወሬ ለመስማት ነገር ለማየት ወዲና ወዲያ ይበዘበዛሉ። ነገር ግን ያዩትንና የሰሙትን በልቦናቸው ያሳድሩ። በዚያን ዘመን ተጠንቀቁ። በዚያን ጊዜ እንደ ሰዓት የሚያቃጥሉ ፀሐይና ጨረቃ ከዋክብት ይፈጠራሉ። ከዚህ በኋላ ክረምትና በጋ አንድ ወገን ይሆናሉ። ዝናምም ከአመት እስከ አመት ይዘንባል። የህል በረከትም ይጎላል። የሰው ማይል ሲሶ ይቀንሳል። የበቅሎ፣ የግመል፣ የእንስሳት፣ የአራዊት ኃይል ሁሉ ሶስት ሶስት እጅ ይቀነስለታል። ቅቤም፣ ማርም፣ ጣዕምም በረከት የለውም። በአመት በአመቱ እየቀነሰ ይሄዳል። በዚያን ዘመን ተጠበቁ። ወርቅ ይናቃል፣ መዳብ ይከብራል። ወርቅ የተባለ ወርቅ አይደለም። ወርቅ የተባሉ ክርስቲያኖች ናቸው። መዳብ የተባሉ አረመኔዎች ናቸው። አረመኔዎች ራሳቸውን ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች እነዚያን ይወዳሉ፣ ያከብሯቸዋልም። በዚያ ዘመን ተጠበቁ። በዚያ ጊዜ አንድ ወንድ ለሰባት ሴቶች ባል ይሆናል። እነሱም እንጀራችንን ሰርተን እንበላለን፣ ልብሳችንን ፈትለን እንለብሳለን። ስምህ ብቻ በእኛ ላይ በባልነት ይጠራ፣ ባል የላቸውም ከመባል አድነን ይላሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ በእናታቸው ማኅፀን ሳሉ የሚጮሁ ውሾች ይወለዳሉ። ውሾች የተባሉት ውሾች አይደሉም፣ በዚያን ጊዜ የሚወለዱ ሕፃናት ናቸው እንጂ። በዚያን ዘመን የሚወለዱ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ። በወላጆቻቸው ላይ ይነሳሳሉ፣ ለወላጆቻቸው አይታዘዙም። አባት እናታቸውን አያከብሩም። እናንተ የመናገር ችሎታ የላችሁም፣ እኛ እንናገር፣ ነገራችንን አታሰናክሉብን ይሏቸዋል። ሞትን አያስቡም። እኒህም አእምሮ የጎደላቸው መንፈሰ እግዚአብሔር የተለያቸው ናቸው። እግዚአብሔር ኃጢአታቸውን ስለ ታገሳቸው እንደሌለ ይቆጥሩታል። በሥራቸው የተጎሳቆሉ በሐሳባቸው የረከሱ ናቸው። ባህላቸውን ይለውጣሉ፣ የያዙትን ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባሕርያቸውን በእንስሳ ባሕር ይለውጣሉ። ነውርን ይንቃሉ፣ ኀፍረታቸውን ይገልጣሉ። ሥጋዊ ፍትወትን በሚያስፈጽሙ ሥራዎች ሁሉ የሐሳዊ መሲዎችን ተንኰል ልባቸውን ያጠፋቸዋል፣ አምላካቸውን ያስረሳቸዋል። የሀገር ፍቅር፣ የወገን ክብር አይሰማቸውም። የአባት የእናታቸውን ምክርም አይቀበሉም። ተዉን፣ ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ። በዝሙት ፍቅር ይነደፋሉ። በየሸለቆና በየጎጡ እንደ በግ ታጉረው ጨለማ ለብሰው የሚፈጽሙት ተግባር ከሰዶምና ከጎሞራ ሰዎች ክብር ያልተለየ ነው። የሚያደርጉትን አያውቁትም፣ እግዚአብሔር አያስተውልም ይላሉ። ይመለከታቸውም አይመስላቸውም። እርሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋልም፣ በመዓቱም ያውካቸዋል። በውኑ ጆሮን የሠራ እግዚአብሔር አይሰማምን? ዐይንንስ የፈጠረ አምላክ አያይምን? በዚህም ግብራቸው ዕድሜያቸው ያጥራል፣ በወጣትነት ዘመናቸው ይቀሰፋሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ለብዙ ክብር የታጩ በማዕረግ በሹመት ያደጉ በከፍተኛ ደረጃ ላይ የሚገኙ ሁሉ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ፣ ከባለሟልነታቸው ይወጣሉ፣ ማዕረግና ሹመት ከጓደኞቻቸው ይለያሉ። ክፉ ሥራቸው በተገለጸባቸው ጊዜ ግን ይጸጸታሉ። በገዛ እጃቸው ታንቀው ተሰቅለው ወይም ባልባሌ ቦታ ወድቀው ይሞታሉ። በዚያን ጊዜ ተጠንቀቁ። አባት ልጁን ወንድምም ወንድሙን ይጠላል። እህት እህቷን አማትም ምራቷን አትወድም። ባልንጀራም ባልንጀራውን ይክዳል። አባትም ልጁን ለሞት አሳልፎ ይሰጣል። ልጆቻቸውም አባት እናታቸውን ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። በዚያን ጊዜ ተጠንቀቁ። አበያና ባለሙያ በሬዎች ይጠምዳሉ። የሚስበውን ይገርፉታል፣ አበያውን ይተውታል። በሬ የተባለ በሬ አይደለም ሰው ነው እንጂ። ዋስ ይከፍላል፣ ባለዕዳ ያመልጣል፣ የሚይዘውም የለም። በዚያን ጊዜ ተጠንቀቁ። ብሉም ብሉ የሚሉ ጣፋጭ ፍሬዎች ወይንና ትርንጎ ይፈጠራሉ። ይናቃሉ እንጂ የሚበላቸው የለም። እሬት መራራ ይባላሉ። ወይንና ትርንጎ የተባሉት ወይንና ትርንጎ አይደሉም፣ መጻሕፍትና ሊቃውንት መምህራን ናቸው። ሲመክሩ ሲያስተምሩ ይንቋቸዋል እንጂ አይሰሟቸውም። በዚያን ጊዜ ተጠበቁ። በዚያን ጊዜ የምድረ በዳ አውሬዎች ቦታቸውን ትተው ወደ ከተማ ይገባሉ። አውሬ የተባሉ ባሕታውያን ናቸው።
ባህታውያንን ሲሉ የቤቱና ስራ አይሰሩ ጾም ጸሎት ለሊት መንቃት የላቸው መነኮሳትነን ሲሉ ከዚህ ሁሉ አንድ ስራ አይሰሩ ፈቃደ እግዚአብሔርን አይፈጽሙ ወንድማቸውን ባልንጀራቸውን አይወዱ እንደ ዓለማዊ ሰው የዚህን ዓለም ሹመት ይሻሉ በረከቴን ቸርነቴን በመድር ላይ ሳፈስ ይህንን ተተው መራራ ይላሉ የዛር ዘፈን ይወዳሉ በዚያን ዘመን ሰራዊቱም መኳንንቱም ነገስታቱም ህዝቡም ደንቆሮም ብልሁም ንጹህም እርኩሱም ባሪያውም ጌታም ላጋንንት ያድራሉ በኃጢአት በትዕቢት ይታጀራሉ ፍቅርትትና ስለሌላቸው ጸሎታቸው በእግዚአብሔር ዘንድ ዋጋ የለውም ህጣናቸው ወደ ሰማይ አያርግም እነዚህን ለመሳሰሉ ሁሉ የገነት ደጅ አይከፈትላቸውም በዚያን ጊዜ ተጠበቁ ቁራ ቀሚስ ወደ አንገቱ ያጠልቃል ቁራ የተባለው ቁራ አይደለም ቄስ ነን የሚሉ መንፈስ ቅዱስ ያላደረባቸው ወደ ቤተ ክርስቲያን የማይሄዱ ይህን ዓለም የሚወዱ የእግዚአብሔርን ምስጋና ትተው የዚህን ዓለም የተከተሉ ህግን ትተው 3 4 ሚስት የሚያገቡ ለወንዱም ለሴቱ ማሰት የሚያስተምሩ በስሜ የሚገዙት ለአምልኮቴ የሚቀኑትን የሚንቁ ናቸውና በዚያን ጊዜ ተጠንቀቁ በዚያን ጊዜ ደንቆሮች ብልሆች ብልሆችም ደንቆሮች ይሆናሉ ውሃ ሻቅቦ ይፈሳል ውሃ ሻቅቦ ይፈሳል የተባለው በማይገባቸው እኔ ነክስ የሚሉ ናቸው እኔ እግዚአብሔር የባሪ ንጉስ አለው የምገድል የማድን የምቀጣ የምምር የምሾም የምሽር ከሰማይ በታች ከምድር በላይ ከኔ ሌላ አምላክ የለምና በዚያን ጊዜ ተጠንቀቁ በዚያን ወራትና ዘመናት ወነተኛ ፍርድ የሚፈረድባት ከተማ ፍርድ ይጣመምባታል ጽድቅ ሰፍኖባት የነበረች አገር የነፍሰ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች ባለስልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ ሁሉም ጉቦ ይወዳሉ መማለጃ ይቀበላሉ ልዩ ልዩ እጅ መንሻንም ለማግኘት ይጣደፋሉ በዚህም የተነሳ በደሃና በሀብታም መካከል ትክክል አይፈርዱም በዚያን ጊዜ ተጠንቀቁ ስለ ጉቦና ስለ መማለጃ ሐሰተኛውን ሁነተኛ ሁነተኛውን ሐሰተኛ ለሚያደርጉ ክፉንም መልካም መልካሙንም ክፉ ለሚሉ ጨለማውን ብርሃን ብርሃኑን ጨለማ ለሚያደርጉ መራራውን ጣፋጭ ጣፋጩንም መራራ ለሚሉ ወዮላቸው በዚያን ጊዜ ተጠንቀቁ ስለዚህ የእሳት ወላፈን ቃርሚያን እንዲበላ አበቅ ወይም ገለባ በእሳት ነበልባል እንዲጠፋ አመድም በነፋስ ኃይል ተጠርጎ እንደሚበን እንዲሁ የነሱ ስር ይበሰብሳሉ ቡቃያውም ይደርቃል እንዴት ቢያም ይበናል የእግዚአብሔርን ህግ ተላልፈዋልና የተናገረውንም ቃሉን አቃለዋልና በዚያን ጊዜ ተጠንቀቁ ሰብል በደረሰ ጊዜ አንበጣ ኩብኩቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል በያገሩ ጸብ ክርክር ይነሳል ነጋዲያን ወዲያና ወዲ ብለው እንዳይነግዱ የባህር ወደብ ይዘጋባቸዋል ልብስ ይታጣል ብዙ ዋጋ ቢሰጡ አይገኝም የዚያን ጊዜ ንብረት የተበላሸ ነው በጉም ላሙም እንስሳ ሁሉ ያልቃል ቤተ ክርስቲያን ይዘጋል ዕጣን አይገኝም የሚፈጃቸው ዘንዶ ይመጣል ተኩላም እባብም ጅብም ነብርም አንበሳም ይፈጃቸዋል የሮጣ አያመልጥም የተሰማራም ተመልሶ አይገባም የድሮን ጫጩት ከናታቸው ብብት እየነጠቀ እንደሚወስድ ጥላፊ አሞራ ይላክባቸዋል በዚያን ጊዜ ተጠንቀቁ በዚያን ጊዜ ረሃብ ችግር ይሆናል ሰው የሰውን ስጋ ይበላል ብዙዎችም ሰዎች እንደ እንስሳ ሳር ይበላሉ ሀገር ይጠፋል ስጋዬን ደሜን ያረክሳሉ ሚስጥሬን ለሁሉ ይገልጻሉ ከወዳጆቻቸውና ከዘመዶቻቸው ጋር ይሴስናሉ ሰውነታቸውን ያሳድፋሉ ባልፈጠራቸው ያመልካሉ ስለዚህ የሚፈጃቸው ጨካኝ ንጉስ ይነክስባቸዋል ታላቁም ታናሹም ያልቃሉ ሴቱም ወንዱም መነኮሳትም ካህናትም ህዝብም በያገሩ ሁሉ ያልቃል እነዚያውም ከዚህ ከመከራ የተረፉት እንኳን ልባቸው አይመለስም በልቡናቸው ድንቁርና መጥቷልና እኔም ቁጣዬን ከነሳቸው አላበርድም በዚያን ጊዜ ተጠንቀቁ የአሕዛብ ቀን እንደደረሰ እወቁ ለአሕዛብ በሩቅ ምልክት ይሰጣቸዋል ከምድርም ዳርቻ በፉጨት ይጠራሉ እነርሱም እየተጣደፉ ፈጥነው ይመጣሉ ደካማና ስንኩል የለባቸውም የሚያንቀላፋና የሚተኛ የለም የወገባቸው ትጥቅ አይፈታም የጫማቸው ማሰር አይበጠስም እንዳንበሳ ያገሳሉ እንደ ባህር መትመም ይተማሉ የጥፋት ክንዳቸውን ያነሳሉ እጃቸውን ለምርኮ ይዘረጋሉ የሚያድንም የለም ብርሃን ትሰወራለች ምድርም ትጨልማለች በዚያ ሰዓት ብዙ ጭንቅና መከራ ይሆናል በዚያን ጊዜ ተጠንቀቁ በኋለኛው ዘመን ጎግ ከሰሜን ዳርቻ ይወጣል የሰራዊቱ ብዛት ምድርን እንደ ጉም ይሸፍናል ሰራዊቱን እየመራ በእስራኤል ላይ በዘመተ ጊዜ በክሰፍትና ማት ይወርዳል መሬትም ትነዋወጣለች ከጽኑ መናወጥ የተነሳ የባራሶችና የሰማይ አዋፎች በምድረ በዳ ያሉ አራዊቶች በምድር ላይ የሚኖሩ ሰዎችና ተንቀሳቃሽ ፍጥረቶች ሁሉ ይንቀጠቀጣሉ ተራሮች ይገለባበጣሉ ገደሎች ይናዳሉ አጥርና ቅጥሮች ይፈርሳሉ
ታላቅ ጦርነት ይሆናል። በሞሴስና በቶቢል አለቃ በጎግላይ ዶፍና የብረዶ ድንጋይ እሳትና ድኝ በርሱና በሰራዊቱ ላይ ዘንባል። በእጁ የጠበጠው በጫንቃው የተሸከመውና በወገቡ የታጠቀው ልዩ መሳሪያ ይጥላል። እሱና ሰራዊቱ ከሱም ጋር ያሉ ህዝቦች በእስራኤል ተራሮች ላይ ይወድቃሉ። ስጋቸውም ለሰማይ አሞሮችና ለምድር አራዊቶች መብል ሆኖ ይሰጣል። በእስራኤል ከተማ የሚኖሩ የጎግን የጦር መሳሪያ ለመማረክ ይወጣሉ። ታንኩንና መድፉን ሌላውንም ከባድና ልዩ ልዩ የጦር መሳሪያውን በሳት ያቃጥላሉ። ከጦር መሳሪያው ብዛት የተነሳ 7 ዓመት ለቤት ማገዶ ያደርጉታል። ከዱር እንጨት አይለቅሙም። በዚያን ጊዜ ተጠንቀቁ። ከዚያም በኋላ በእስራኤል ባህር በስተምስራቅ ያሉ ሸለቆች ለጎግና ለሰራዊቱ መቃብር ይሆናሉ። ከሬሳውና ከመቃብሩ ብዛት የተነሳ በዚያ ቀበሌ መተላለፊያ አይገኝም። መንገድን ይዘጋል። የጎግን ሰራዊት ለመቅበርና ምድሯንም ለማጽዳት የእስራኤልን ህዝብ 7 ወር ይፈጅበታል። መቃብር ለመቆፈርና ሬሳውን ለመቅበር በብዙ ሺህ የሚቆጠሩ የቀን ሰራተኞች ይቀጠራሉ። ከሰባት ወር በኋላ ከመቃብር የቀረውን ከሰማይ አሞራ ከምድር አራዊት የተረፈውን በመቆጣጠር ምድሪቱን እየዞሩ ያጸዳሉ። በዚያን ጊዜ ተጠንቀቁ። በዚያን ጊዜ መሬት በአንድ ቀን 3 ሰዓት ትናወጣለች። በደቡብ በኩል ብርቱ ንፋስ ይነሳል፣ ቤታቸውን ያፈርሳል፣ ሰውም ያልቃል። በምዕራብ በኩል ብርቱ ወይም ጽኑ ዝናብ፣ ብርቱ ክረምት ይመጣል። ፀሐይንም ጉም ይሸፍናታል። 7 ቀን ትጨልማለች፣ ብርሃኗ ይደክማል። መብረቅ ነጎድጓድ ይመጣል፣ ምድርም ትጠፋለች። ያን ጊዜ ምድር እኔ ምን አደረኩ ጌታዬ ትለኛለች፣ እኔም ባንቺ ያለው ሰው ሁሉ እኔን አላወቀምና ይህን ምልክት ማድረጌ እንዲያውቁት ነበር እላታለሁ። የምድር እጽዋት ሁሉ በብዙ ድርቅ ይጠፋሉ። ደግሞ በክንፉ የሚሰበስብ አሞራ ልካለሁ። እርሱም 648 በግና ፍየል በአንድ ቀን የሚገድል ነው። ከእነዚያውም የተዘጋጀ የለም። በግና ፍየል ያልኳቸው ጻድቃንንና አጣንን ነው። ከዚህ በኋላ የአሕዛብ ነገሥታት መኳንንት ሁሉ ይሰበሰባሉ፣ በመከራ ይተላለቃሉ። ሥጋዬን ደሜን ያረከሱ በሐሰት በስሜ የማሉ ፍቃዴን ያልፈጸሙ በጽኑ አስራቸዋለሁ። በዚያን ዘመን ሞትን አሰናብተዋለሁ፣ ሸሽተውም አያመልጡም፣ የሚያድናቸውም የለም። ፈርዖን ከነ ሠራዊቱ እንደ ሰጠመ ይሆናሉ። 17 ቀን ይዋጋሉ፣ በክፋታቸው ያልቃሉ። በዚያም ጊዜ በዚህ መጽሐፍ ቃል የተጠበቁ የጾሙ የጸልዩ ጥቂት ሰዎች ይተርፋሉ። ከዚህም በኋላ ምድር ያለ ሰው ብቻዋን ትቀራለች። አይጥና ፍልፈል ይሰለጥናሉ፣ ምድርን ሁሉ ያጠፋሉ። ከዚህ በኋላ በምስራቅ በኩል ታሪካዊና ደገኛ የሆነ ንጉሥ ይነግሣል። እርሱም ፍቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይወጣል፣ ምድርን የሚባርክ ሰውን ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያን ዘመን መቅሰፍት የለም፣ ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንባል፣ ይህም ዝናም በረከተ ፍቅር ነው። በዚያን ጊዜ ተኩላ ከበግ አውራ ጋር ይጫወታል፣ ነብርም ከፍየል ጠቦት ጋር ይተኛል። አንበሳና ላማ አብረው ይሰማራሉ፣ አህያና ጅብ አንድነት ይውላሉ። ግልገሎቻቸውም አብረው ይፈነጫሉ፣ በአንድ እረኛ ይጠበቃሉ። ሁሉም አንድ መንጋ ይሆናሉ። በዚያን ጊዜ የዕውሮች ዓይን ይበራል፣ የደንቆሮች ጆሮ ይከፈታል። አፈዲዳ ይዘምራል፣ አንካሳ እንደ ሚዳቋ ይዘላል። በበረሃ ፈሳሽ ውሃ ይፈልቃል፣ ደረቁና ጭንጫውን ምድር የውሃ ማጠራቀሚያ ይሆናል። አንበሳ የሚኖርበት ምድረ በዳ፣ ተኩላና ቀብሮ የሚተኛበት ጫካ፣ ዝንጀሮ የሚፈነጭበት ገደልና ጭንጫ ልምላሜ ይታይበታል። ወይንና ጽጌረዳ፣ ሎሚና ትርንጎ፣ ሸንኮራና ሸንበቆ ይበቅልበታል። በዚያን ዘመን ጥል፣ ክርክር፣ ሐሰት ነገር የለም። ሁሉም በንጉሥ ቃል ይጸናል። ምድርም በጳጳስ ቃል ትባረካለች፣ ስሜም ይከበራል። ፍቅር፣ በረከት በምድር ላይ እንደ እህል ይዘራሉ። ሰውም በደስታ ለእግዚአብሔር ይገዛል። ምድር ትታደሳለች፣ በየአገሩ ሁሉ ፍጹም ደስታ ይሆናል። እግዚአብሔርን ይፈራሉ ያከብሩታልም። የሕፃንነታቸውንና የጉልምስናቸውን ወራት የሽምግልናቸውን ዘመናት ሁሉ በተድላ በደስታ ይጨርሳሉ። እያንዳንዱም ሰው ወደ ሞተው ወገኑ መቃብር ሄዶ እያለቀሰ ወንድሜ እነሆ ማርና ወተት ቅቤና ማንኛውም የምግብ ዓይነት ሁሉ ሞልቷል፣ ተርፏል፣ ይህን ሁሉ ሳታይ ሄደሃልና ተነስ ይለዋል። በዚያን ጊዜ የአንድ በሬ እሸት የአንዲት ላም ወተት ለብዙ ይበቃል። ፍቅር፣ ሰላም፣ ደስታና ተድላ እንጂ ጸብ፣ ክርክር፣ ጦርነት የለም። ሰውም በምድር ላይ በቅንነትና በበጎ መንፈስ ለእግዚአብሔር ይገዛል። ከዚህም በኋላ በሦስት ወገን 3 ነገሥታት ይነግሣሉ። አንዱ ወደ ምሥራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ደቡብ ይሄዳሉ። ከዚህ በኋላ አሳዊ መሲህ ይመጣል። እኔ ክርስቶስ ነኝ እያለ ብዙ ሰዎችን ያስታል። በየአገሩ መከራ ይወርዳል። ሰማይ ምድር ያልፋል፣ ፀሐይ ጨረቃ ከዋክብትም ሁሉ ይጠፋሉ። በዚያን ጊዜ የሰው ልጅ ከቅዱሳን መላእክቱ ጋር በግርማ መንግሥቱ በመጣ ጊዜ በጌትነቱ ዙፋን ይቀመጣል።
ዳግመኛም 3 ጊዜ የመለከት መንፋት ይሆናል። ይኸውም ሙታንን የሚያነቃ ነው። በመጀመሪያው አዋጅ እስከ ዓለም ዳርቻ የተበተነ የሥጋ ትቢያ ይሰበሰባል። በላይ ያለውና በታች ያለው፣ በባህርና በየብስ ያለው፣ አውሬ የበላው፣ ገደል የገባው፣ ውሃ የወሰደው፣ እንዲሁም በልዩ ልዩ ሞት ፈጽሞ ያረጀና የጠፋ፣ በምድር ላይ የወደቀ የሥጋ ቅርፊት ሁሉ ወደ ቀደመ መገኛው ይሰበሰባል። በሁለተኛው አዋጅ አጥንቶች ከሥጋና ከደም ጋር ይያያዛሉ። ያለመንቀሳቀስ ያለመናወጥም እስከ ጊዜው ድረስ ፍጹም በድን ይሆናሉ። በሦስተኛው አዋጅ ሙታን እንዳይን ጥክሻ ይነሳሉ። ጻድቃንና ኃጥአን ክፉም ቢሆን ደግም በሕይወታቸው ዘመን ሁሉ ከምድር የተከተላቸው ሥራቸውን ተሸክሞ ይነሳሉ። በዚያን ጊዜ በቀኝ የቆሙትን እናንተ ያባቴ ብሩካን ዓለም ሳይፈጠር ያዘጋጀሉላችሁን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ ይላቸዋል። ብራብ አብልታችሁኛልና፣ ብጠማ ጠጥታችሁኛልና፣ እንግዳ ብሆን አሳድራችሁልኛልና፣ ብታረዝ አልብሳችሁኛልና፣ ብታመምን ጎብኝታችሁኛልና። በጎችን በቀኙ ፍየሎችንም በግራው ያቆማል። በግና ፍየል የተባሉ በግና ፍየል አይደሉም፣ ጻድቃንና ኃጥአን ናቸው። በዚያን ጊዜ ጻድቃን እንዲህ ብለው ይመልሱለታል፣ አቤቱ መቼ ተርባ አይተን አበላን ወይስ ተጠምታ ጠጣን? መቼስ እንግዳውን አይተን ተቀበልን ወይስ ታርዛ ለበስን? መቼስ ታመምክና አየን ወይስ መቼ ታስረ ጠየቅን? ንጉሡም መልሶ እውነት እውነት እላችኋለሁ ከነዚህ ከተናናሽ ወንድሞቼ ለአንዱ ያደረጋችሁት ለኔ ማድረጋችሁ ነው ይላቸዋል። ከዚያም በኋላ በግራ የቆሙትን እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለሰራዊቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ። ብራብ አላበላችሁኝምና፣ ብጠማ አላጠጣችሁኝምና፣ እንግዳ ብሆን አላሳደራችሁኝምና፣ ብራቆት አላለበሳችሁኝምና፣ ብታመም አልጎበኛችሁኝምና፣ ብታሰር አልጠየቃችሁኝምና ይላቸዋል። እነርሱም ደግሞ አቤቱ ተርበ ወይም ተጠምተ ወይስ እንግዳ ሆነ ታርዘ ወይስ ታመህና ታስረ መቼ አይተንህ አልጠየቅንህም ይሉታል። ንጉሡም እውነት እውነት እላችኋለሁ ከነዚህ ከተናናሾች ለአንዱ ያላደረጋችሁት ለእኔ አላደረጋችሁም ብሎ ይመልስላቸዋል። ያን ጊዜ አመጽና ተንኩልን ይናገር የነበረ አፍና አንደበት ሁሉ ይዘጋል። ያን ጊዜ ሐዘን ይደረጋል፣ የማይጠቅም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ልቅሶ ይሆናል፣ የማይጠቅም ልቅሶ ነው። እናት የልጇን ልቅሶና ጩኸት አትሰማ። ያን ጊዜ ፍጻሜ ማህለቅት እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ፣ የሚያስደነግጥ የነጎድጓድ ቃልም፣ የሚቆርጥና የሚከፋፍል የሚለይ ብርቱ ብልጭልጭታም ይላካል። ይህም የኃጥአን እድል ፈንታቸው ነው። ያን ጊዜ ምድር አደራዋን ትመልሳለች። ያን ጊዜ በሕይወቷ ዘመን የሠራቸው የነፍስ ሥራዋ ይገለጻል። ከዚህ በኋላ ፍጥረት ሁሉ ይሰበሰባል። ሺህ ዓመት እንደ አንዲት ቀን ይሆናል። ያን ጊዜ ጻድቃን ከኃጥአን ኃጥአንም ከጻድቃን ይለያሉ፣ እርኩሳን ከንጹሐን ይለያሉ። ሥራቸው ክፉ የሆነ ነገሥታት፣ መኳንንቶች፣ ሰነፎች፣ ቀማኞች፣ ካህናት፣ መነኮሳት፣ ያለ መንፈስ ቅዱስ የሚናገሩ በአንደበታቸው ሐሜት የሚያበዙ ምግባራቸው ይገለጻል። በእኔ ፊት ያፍራሉ፣ ያን ጊዜ በእኔ ስም ያዘኑ ደስ ይላቸዋል። በዚህ ዓለም ደስታ ያበዙ ያዝናሉ፣ ያን ጊዜ በስሜ መከራ የተቀበሉ ሁሉ ደስ ይላቸዋል። እኔን ያላመኑ ከሃዲዎች ያዝናሉ፣ ያን ጊዜ ትሕትና የሠሩ በመንግሥተ ሰማያት ይከብራሉ። ትዕቢትን ያበዙ ግን ከገሃነመ እሳት ይወርዳሉ። ያን ጊዜ በስሜ የሞቱት የዘላለም ሕይወት ያገኛሉ፣ ወዳጆቼን ጻድቃንን የገደሉ ግን ያፍራሉ። ያን ጊዜ በስሜ መከራ የተቀበሉ ፊታቸው እንደ ፀሐይ ያበራል፣ ወዳጆቼን ባሮቼን በመከራ ይጣሉ ከመከራ ይወድቃሉ። ያን ጊዜ በስሜ የተራቡ ይጠግባሉ፣ ዓለምን የናቁ እጽፍ ድርብ ክብር ያገኛሉ። ግፍ የተቀበሉ ሰዎች ደስታን ያገኛሉ። ያን ጊዜ ክፉ ሰዎች እኔን የካዱ ገሃነመ እሳት ይወርዳሉ ወይም ይወድቃሉ። ያን ጊዜ ያለ ሐኬት በስሜ ያመኑ ደስ ይላቸዋል። እኔንም ስላመኑ በስሜ ስላስተማሩ እጽፍ ድርብ ክብር እሰጣቸዋለሁ። በስሜ ያላስተማሩትን ግን በዚህ ያልቃል የማይባል መከራ ያገኛቸዋል። ከዚህ በኋላ ክረምት፣ በጋ፣ ዘር፣ መከር የዚህ ዓለም ሐሳብ የለም። መውለድ፣ መዋለድ፣ ጥል፣ ክፉ ነገር የለም። ይህ ወዳጅ ነው፣ ይህ ጠላት ነው ማለት የለም። ምድርና ሰማይን አድሳቸዋለሁ። መላእክት ወዳጆቼ፣ ጻድቃን ወንድሞቼ፣ ሰማዕታት በእኔ ያመኑ ሁሉ ከእኔ ጋር ይቀመጣሉ። ከዚህ በኋላ እስከ መቼም ድረስ ያልፋል፣ ያልቃል፣ ይደቃል አይባልም። ወስብሐት ለእግዚአብሔር።